በአሸባሪው ቁንጮ ጻርቃን ገብረ የሚመራው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊት መመታቱ ተገለጸ አርሚ ሁለት የሚባልና በካሃዲው በሜጀር ጀኔራል ዮሐንስ በምክትሉ ማሾ በየነና ከበደ ፍቃዱ እንዲሁም በሜካናይዝድ አዛዡ ኮሎኔል ገብረ ስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ድባቅ መመታቱ ታውቋል በግንባሩ የተሰማሩ ሁለት ክፍለጦሮች አዛዦች እንደተናገሩት ጋሸናን ዋና ማዕከል በማድረግ ከዋርላ እስከ ላሊበላ መስመር የነበረውን የአሸባሪውን ኃይል መደምሰሳቸውን አረጋግጠዋል በአሁኑ ሰዓት ጠላት በጀግኖቹ የሰራዊት አባላት ልዩ ኃይል እንዲሁም የሚሊሽ አባላትና አካባቢ አርሶ አደር ከበባ ውስጥ ሆኖ ይገኛል ነው የተባለው ይህ የተዳከመ የጠላት ኃይል በጋሸና በመቄት በሙጃ በንፋስ መውጫ አካባቢዎች እየተመታና እየተበተነ ይገኛልም ብለዋል በእነዚህ አካባቢዎች በጥላት ላይ በተደረገ ጥቃት 3 ድሽቃ 60 ድሽቃ ጥይት 87 የእጅ ቦምብ 229 ክላሽንኮቭ ነፍሶ ከፍ መሳሪያ አምስት ሺህ ክላሽ ጥይት አንድ የጦር ሜዳ መነጽር ሲማረክ በርካታ ቁጥር ያለው የሰው ኃይል እንዲሁም ጥላት ይጠቀምባቸው የነበሩ ሁለት መድፎች እንዲሁም አንድ ዙ 23 መደምሰስ መቻሉን ዋና አዛዡ ገልጿል ሲል የመከላከያ ሰራዊት ገልጿል